የክልሉ ብልጽግና ፓርቲ ጽፈት የታላፊና የመንግስት ዋና ተጠሪያቶ ጸጋይ ማሞ እንደገለጹት ባለፉት ሁለት ዓመታት ተኩል በክልል ደረጃ የተከናውኑ ተግባራትና ተግዳሮቶች ዙሪያ ከአባላት ጋር የሚመክር ኮንፈረንስ ይደረጋል ብለዋል። በኮንፈረንሱ ላይ ከ535385 በላይ የሚሆኑ አባላት ይሳተፋሉ ተብሎ ይጠበቃል ያሉት አቶ ጸጋይ መጋቢት 14 ቀን 2016 ዓመተ ምህረት ከወረዳና ከዞን ቀጥሎ በክልል ደረጃ ይደረጋል ነው ያሉት። በግብርና፣ በጤና፣ በትምህርት በመሰረተ ልማት በአጠቃላይ በኢኮኖሚ እድገትና በማህበራዊ ልማት ዘርፍ የሰራናቸው ስራዎችን ቆም ብለን ከአባሎቻችን ጋር የምንመክርበት ይሄም ደግሞ በእኛ ክልል ውስጥ ወደ 535385 አባላት አሉን። እነዚህ ሁሉ አባላት በአንድ ጊዜ በሁሉም መሰረታዊ ድርጅት ውስጥ የሚሳተፉበት ትልቅ መድረክ ነው የሚሆነው። ከነዚህ መድረኮች ውስጥ የተሳተፉትና መስረታዊ ድርጅቱ የመረጣቸው አባላት ደግሞ በቀጥታ በወረዳ ደረጃ በሚካሄደው ኮንፈረንስ ላይ ይሳተፋሉ። በክልል ደረጃ ከፍተኛ ትኩረት የተሰጠው ትልቅ ኮንፈረንስ ነው ያሉት የክልሉ ብልጽግና ፓርቲ ጽፈት የታላፊ በየደረጃው የመጡ ለውጦች ተለቅሞ ይመዘናሉ ብለዋል። እንደኛ ክልል ይሄ ከነገር ልዩ የሚያደርገው ብዙ ምክንያት አለው። አንደኛ ክልል ከሆነበት ጊዜ ጀምሮ እንደዚህ አይነት ተለቅ ያለ የፖለቲካ መድረክ አባላቶች በብዛት የሚሳተፉበት መድረክ በተለያየ ስልጠናና በመሰሉ ጉዳዮች አካሄደን ያለን ቢሆንም በፓርቲ ኮንፈረንስ ደረጃ ይሄ ትልቁ መድረክ ስለሆነ ልዩ እንትን የሚሰጠው ነው። አቶ ጸጋዬ አያይዘው ለውጡን ተከትሎ በርካታ በህዝቡ ዘንድ የሚነሱ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጥያቄዎች ምላሽ ያገኙ የመጡበትና አሁንም ቢሆን ከህዝቡ ጋር የሚከናወኑ እንዳሉም አመልክተዋል። በተለይ ከክልሉ መመስረት በኋላ የክልሉ ነባራዊ መጥፎ ገጽታዎች የሚያጥፋ ስራ በመስረት ተሰርቷል። በተለይ ከሰላምና ደህንነት አንጻር በተሰራው ስራ ዛሬ በክልል ውስጥ በተነጻጻሪ የተረጋጋ ሰላማዊ ክልል ሰው ሁሉ መጥቶ ለማየት የሚፈልገው ሁኔታዎች ብናመቻች፣ አሁን ካለን በላይ የቱሪስት መዳረሻዎችን ብናዘጋጅ፣ በርካታ ቱሪስቶች አሁን ሊመጡና ሊጎብኙት የሚችሉት ክልል ስለሆነ በስኬት ላይ ሆነን የበለጠ ስኬትን ለማስመዝገብ የምናደርገው ኮንፈረንስ ስለሆነ የበለጠ ውጤታማ ይሆናል እምነት አለኝ። በተለይም በአፈጻጸም ወቅት ጎልተው የታዩና ትልቅ ተሞክሮ የሚወሰድባቸው ውጤቶች መኖራቸውን የገለጹት አቶ ጸጋዬ በአጭርና ረዥም ጊዜያት ምላሽ እንዲያገኙ ተሰንደው እየተሰሩ መሆናቸውን ተናግረዋል። ለምሳሌ ድህነትን ለማስወገድ የሰራናቸው ስራ አለ። በሌማት ትሩፋት የሰራናቸው ስራዎች አሉ። የገበያ ለማረጋጋት የሰራናቸው ስራዎች አሉ። ት ላይ ባለፉት ሁለት ዓመታት የነበረው ዋናው ነገር ጥራት ለማስጠበቅ ነው። ካሪክለም በአገር ደረጃ ተቀይሯል። ይህ የተቀየረው ካሪክለም በክልላችን እንዲፈጸም የህብረተሰብ ተሳትፎ በማረጋገጥ የተሰሩ በርካታ ስራዎች አሉ። ስለዚህ እነዚህ ሁሉ ስራዎች በጉባኤ ቀርበው ተገምግመው ነው ኦፊሻሊ የእኛ ናቸው ብሎ ሁሉም በየደረጃው ሲቀበል የጋራ ፓርቲው የሚሆኑበት አሰራርም የሚፈጠርበት ስለሆነ በዚህ ደረጃ ነው አጠቃላይ ያለን ዝግጅት። በዚህም ውስጥ ደግሞ የመፈጸምና የማስፈጸም አቅም ያለውን ጠንካራ አመራር ማፍራት ደግሞ ወሳኝ ጉዳይ መሆኑን ገልጸው ከብቃታቸው አኳያ ከወረዳ እስከ ክልል ከአመራርነት ቦታቸው የተነሱ መኖራቸውን ነው አቶ ጸጋዬ ያስረዱት። ለሀገር እድገትም ሆነ ለአካባቢ ልማት የገቢ አቅምን ማጠናከርና ማሳደግ ፋይዳው የላቀ መሆኑን የተናገሩት የክልሉ ብልጽግና ፓርቲ ጽህፈት ቤት ኃላፊ አርሶ አደር ጀምሮ በየደረጃው ያሉ አካላት ተልእኳቸውን መወጣት አለባቸው ብለዋል። በተለያየ ስነ ምግባር ችግር ያለባቸውና በተለይ ህብረተሰቡን ከማገልገል አንጻር ወደኋላ ያሉትን አመራሮች በየደረጃ እርምጃ መውሰድ ጀምረናል። በክልልም በዞንም አንዳንዶቹ ዞኖች ኦልሞስት በአዲስ መልክ አፍርሰንም የሰራ ናቸው አሉ። በወረዳ ደረጃ ብዙ የአመራር ለውጥ አድርገናል። ከተነሱት የህዝብ ሀሳቦች ተነስተን በክልል ደረጃም የተወሰነ እርምጃ ወስደናል። ህብረ ብሔራዊ አንድነትን ከማጠናከር አኳያ ሰብአዊ አስተሳሰብ የያዘ አርበኛን የመገንባት ጉዳይ በሁሉም ዘንድ እንዲሰርጽ ትኩረት ተደርጎ እየተሰራ መሆኑን አቶ ጸጋ አስረድተዋል። የክልሉ ህዝብ እስካሁን ከጎናችን በመቆሙ የሰላምና የልማት ባለቤት በመሆን የተለያዩ ስኬቶች እየተመዘገቡ ናቸው ያሉት አቶ ጸጋዬ በተራ ስብከት ላይ ሳይሆን በውጤት የሚለካ ህዝብ ስላለን ፖለቲካው ቅቡልነት የሚረጋገጠው በተጨባጭ ስኬት ነው ብለዋል። ለኮንፈረንሱ ስኬት ሁሉም የድርሻውን እንዲወጣ አቶ ጸጋዬ ጥሪ አቅርበዋል።